سمشين جيتا من انداد الرجلش مچه من اندهونالش سمي ماريام ويتي بالال عربك انو اندازي متانو كواتنو چيغارا حبرت اللن نيزالو تبرت كان نسو غارتا سبسباني متانو ازاش كان باريتا قامتنو ياتشن بلاتين اينينات ያገለገለሽ ነበርና ነብይት መጣችና እቺ ብላቴና የማናት አለች የኔ ነች አልኳት አባቷ የት ነው ስለኝ የቤት ነው አባቷ በጣም ስማርት ሰው ነው እግዚአብሔርን በጣም ይፈራል አንድ ነገር እንኳን ሊያደርግ ከፈለገ እግዚአብሔር ቢፈቅድ ብሎ የሚል ሰው ነው አለችኝ እነት ነው ብዬ በጣም አለቀስኩኝ ከዛ በቅርቡ በቀናቶች በሚቀጠሩ ጊዜ በቤትሽ በሱ ምክንያት ምስጋና ይወጣል አለች አሜን አልኩኝ በዛን ሰዓት እሷ እንደታመመ አላወቀችምም አልተገለጠም እሱ ወገቡን በጣም ታሞ ነበር ማጎንበስ አይችልም ልጁን ማቀፍ አይችልም በጣም አሞታል ከዛ እንደዚህ ከሄድን ቤት ውስጥ እንደገና እንደዚሁ በህብረት ስንጸልይ የእግዚአብሔር ጣት መጣችና እሱ ተፈወሰ ከዛ በከባድ አድርጌ የእግዚአብሔርን ምስጋና እንደተናገረችኝ ያው ሳምንት እንዳለቀ ቀዳሜ ቀን በቤቴ ምስጋና ፕሮግራም አጀብጀባ ለጌታ ክብር ስጥ ከዚህ በኋላ የምስክርነት በሰማችሁት ሰዎች ሁሉ ቤት ላይ የሚቀጥለው ሳምንት በራችሁ ለምስጋና ይከፈት ሲከለክል ሲያስቆብጥ የነበረ ነገር መነቀል ይጀምር ከጤለም በደም አሜን በለኝ እና እንደነገረችው በቅርብ ጊዜ በሳምንታቶቹ ውስጥ ያሁን እንደሰማችሁ ስለባለቤቷ ጌታ ተናገረ ግን በቤትሽ ምን ይሆናል አለ ና ያው ምስጋና አርገ አብልቼ አጠጥቼ እኔም በልቼ ጠጥቼ ባለ ደና ሆኖ መጥቼ ፊታችሁ ቆም ከጎናችሁ ያለውን ሰው ማለፍ አይቀርም በሉት አልፈ በሉታ ጠላቶችህን ማቃጠል አይቀርም ስለዚህ በሉታ እግዚአብሔር ይመጣልሃል ደስ ይበልክ አጨብጭባችሁ ለጌታ እና የምስጋናውን ፕሮግራም አበላሽ በላሽ አዎ የምስጋናውን ፕሮግራም በላን የምስጋናውን ፕሮግራም ነገ ልንበላ ቤት ውስጥ እየተዘጋጀን ከልጆቹ ጋር ያዘጋጀን መስሪያ ቤቱ የመልካም ስነ ስርዓት ማለት በስራው መልካም ነገርና የብር ሽልማትና ደብዳቤ ደረሰ አቤት እስራኤል ቅዱስ እህ በጭበጭ አንተ የተመታ ይሆን ሰምታችኋል አይደል አንተ እዚህ አሜን ብለ ቤት ይግባ አሜን አሁን አንዳንድ ሰዎች ተበሳጭተው የመጣበት ሰፈር ላይ እልል ይያልክ መግባት ይሁን ገና ሰፈር ላይ ልትደርስ የሆነ ኪሎ ሜትር ይያለ የምስራች ተናጋሪ መንገድ ላይ ያገኘክ ምስጋናው ሆኖ አለች ቀጣዩስ አሁን በጌታ ይያችኋል አንዳንድ ወረኞች መጥተው ማለት ነው አሁን ሲምን ምክንያት አርገሽ ነው ጌታን ያመሰገንሹ ባሊያውን ከወገብ ዳነ ምናምን ብለሽ ነው ምናምን ቢሏት እንኳን ባሏ ከወገብ በሽታ መዳኑን ራሱ በሰውነቱ ነው የሚያቀው ምክንያቱም ካላወራ አይታወቅማ ግን አንዳንድ ወረኞች መጥተው ቤቷ እንዲያዩ ሽልማት ቤቷ ተቀምጧል እኔ ዛሬ ተናገርኩብ ቀጣይ ሳምንት ለያታለ መታሳያው ቤቶ ይገባ ቤቱ ብቻ አይደለም ዘር ላይ ይውደቅበ አሜን ላለ መዳን ያለም ዛሬ ሄታምራት ያርክ ግዴለም በደንብ አሜን በላይ በጌታ ለያታለ ታሳያለ ለያታለ ታሳያለሽ ያንቺ እግዚአብሔር እስከ መቼ ላሉ ይሄውና ብላ መታሳያው ዛሬ ያገኛሃ አሜን ላለ ይሄ ቀን ይሄ ወር ይሄ ሳምንት ይሳሳያልክ የእግዚአብሔር ጣልቃ ገብነት ወደ ቤቱ ይገባ ከጎናችሁ ያለው ሰው ለሚጠይቅ ታሳያለ በሉታ ይሄ ታምራት ይሆን ዘንድ በሉ የታመንከው ጌታ የተደገፍከው ጌታ ይሄን ሊሰራ ወደ ቤቱ መጥቷል አጨብጭበ ለጌታ ክብር ትሰጣለህ ከዚህ በኋላ ከንፈራ ይመጠጥብህም አይባልልህም ከና ሲያዩ ከሞገስ የተነሳ አልልታይ አቸታካያ የረዳሽ ይባረክ ይላል የረዳክ ይባረክ ይላል ያገዘክ የተመሰገነ ይሁን ይላል ከንፈርማ ዘንድሮ 2015 አይመጣጥብህም እና አይታችሁ ከሆነ አሁን በሩ አበላች አጠጣች አየህ ሄዱ ማለት ስለዳነ ግን በጣም የሚገርማችሁ ነገር
እንዶ ምን ምክንያት አርገሽ ነው ብለው ከወር በኋላ እንኳን ቢትጠየቅ ከወር በኋላ ከሁለቱ ግን ባለፈው ሁለት አየ ሊታች እኮ ሰይጣን አሮጌ ፋይል እኮ ይመዛ ዘንድሮ ከነ ፋይሉ ይቃጠላል እና ጥሩ ተራተኛ ስለሆንክ ብለውት ጥበበኛ ሚስት ናት ባይዘው እንትን ያደረገች አይ በምን እንዳወራች ታቃለ በዊዝ በጥበብ ነው ያወራች ይቀጥል ዛቤት አሜን ላይለቃቸው ልጆቻቸው ላይ ይውደቅ ላይለቃቸው ዘራቸው ላይ ይውደቅ አሜን ማመስገን ጀምረዋል ጌታ ወደነሱ እስኪመጣ አለያም እነሱ ወደ ጌታ እስከሚሄዱ ድረስ ቤታቸው መታወቂያው ምስጋና ይሁን አሜን አሜን ለዓለም ይሁንለት አሜን ስለዚህ ደስ ብሎሻል በጣም ነይ ሞገስ ብዬ ባልሽ ላይ ሞገስ አንቺ ላይ የወደቀ ሞገስ ያው እንግዲህ እዘይት የነካው ሁሉ የእግዚአብሔር ታምራት ወደ ቤቱ ይግባ አሜን ስለዚህ ፍዋ ብለሻል አሜን ደስ ብሎሻል በጣም የታመንሽ አላሳፈረሽ እውነት ነው እውነት ነው ኢየሱስ ቁጥር 1 የወንዶች ጸጉር ቤት ነበረኝ እሱ በተሸለመው ብር ቁጥር 2 ከፈተልኝ አየ ወደ ቁጥር 100 ይሸጋጋል በቃ ምን ልበልታል እግዚአብሔር በጭባጭ ወደ ስንት ቁጥር ስንት ወደ 100 ቀየርኩ አሜን ኢየሱስ ያገኛት ሟርተኛ ረጋሚ አስረጋሚ ሁሉ ከፊቱ አይጠረግ አሜን ደስ ስንሰን የማይወድ መንፈስ አንገቱ ይቆረጥ እንዲያው የሳቀች አንተን ያከበረች ዘመኗ ይለቅ ጀምራሃል ወደ አንተ እስከምትሰበሰብ ድረስ እጅ ከቤቷ አይታጣ አሜን ከጓዳዋ አይጥፋ አሜን አንተ የእግዚአብሔር እጅ ከቤት አይታጣ አሜን ለጤንነት ስትፈልግ ፈውስ ይዞ ይምጣ አሜን ለሰላም ስትፈልግ ሰላም ይዞ ይምጣ አሜን እሺ ቀኝ ከፋር የእግዚአብሔር እጅ በለኛ የእግዚአብሔር እጅ ወደ ዘርዘሬ ይሰርካ አሜን መጽሐፍ ቅዱስ ምን እንደሚታገል እጅን ትከፍታለ ህይወት ያለውን ሁሉ ከምን ከመልካም ነገር ምን ትላለ ስለዚህ እግዚአብሔር እጅ ስትዘረጋ ረሃብ የሚባል ነገር ከዘር ላይ ይመጣ አሜን ወከስ ጂሰስ ነው ባረኩሽ እሺ አሁንም ኩርፊያ ይመታ አሜን ስምሽን ጌታ ምን እንዳደረገልሽ መቼ ምን እንደሆነልሽ ስሜ ወንጭ ትባላለሁ እሺ የዛሬ 5 ወር ነበር የመጣሁት እዚህ የዛሬ አመት የዛሬ 5 ወር የዛሬ 5 ወር እሺ በመጨረሻ ላይ እናንቺ ዘይት ለሁሉም ያጥ ነበር በመጨረሻ ላይ እሺ እዚህ ስታረጊ እኔ መጥቼ ህዝቡን ይያያሽ እኔ እዚህ መጥቼ በመጨረሻ ላይ ኦርግዝን ጉበት አለብሽ ዶክተሮቹ ጉበት አለብሽ ታሉ አ ከዛ በበውሃ ዘይት አረክሽልኝ ሰጠሽኝና ምክራቸው ይፍረሳልሽ ከዛ ይደሽ ሮብ ቼክ ያደርጋልሽ ሮብ ቼክ ሳር ሮብ የለብሽን ታባል ጉበት አ አጀብጀበ ለጌታ ከመርሰት የዛሬ 5 ወር የዛሬ 5 ወር መጣች እና ሐኪሞች ምን አለብሽ ነው ያሉት ጉበት ወደ ልጆች እንደሚተላለፍ ታውቃላችሁ ስለዚህ ነፍሰ ጡር ነበር ሻይዛለ አ ስለዚህ ውሃ ላይ ዘይት አደረገ ጠጣው ሮቤ ደስ ቼክ አለችኝ አላት ለሚላት ክብር ትሰጣላችሁ ከዛ የጄ ቼክ ሳደርግ ምን ወጣፋለች ህ ንገረኝ በጌታ የለየለ አሁን በዚህ ቃል ዛሬ ሰው የመጣው የማትፈልገው ነገር ይጥፋ አሜን ምን ነው የጠፋው ህ የሚወደድ ነገር ነው የሚፈልግ ነገር ነው የታወጀ ነገር ነው አይደል በዚህ ምስክርነት እግዚአብሔርን ይብላችሁ የመጣችሁት ነገር ዛሬ ይነካላችሁ እሺ ከዛን ሰው ዶክተሮቹ ግራ ተጋቡ እኔ ሰውልት ስቶልጂ አ ጥቁራን በሰነ በዱክ ጥቁራን በሰነ በይደወልደርኩ ዶክተሮቹ ግራ ተጋቡ ከዛ በኋላ ክትዋት ነበር ክትዋቱ ይቅር ተባለ የለበትን ተባለ ድጋሚ ዛን ተመርመረይ ለስንት ጊዜ ነበር ይሄ ጉበት ባንቺ ላይ ነበረው ከስድስት ወር ጀምሮ አ እስከምትወልጂ ድረስ 3 ወር ማለት ነው 3 ወር ስለዚህ 3 ወሩንም ሐኪሞች አንቺ ላይ ጉበት እንዳለብሽ ነው ያወጁት ጉበት አለብሽ ግን ስትወልጂ ብር አዘጋጂ 4000 ብር አዘጋጂ አለች እሺ አድን 4000 10 ብር እንኳን አዘጋጅም አልኳት አታጨበጭቡላት እሺ ከዚህ ወልድ በቃ በነፃ ነው የወጣው ስለዚህ ምንም ጉበቱም የለም ምንም ምሽታ የለም በሰላም ወልደሽ በሰላም ወልደሽ አጨብጭባችሁ ለጌታ ክብር ስጡ እስቲ ከማ
ጋር ነው አሁን ስንት ወርሽ ነው ኮለች አሁን ዛሬ 3 ወር ከሃያ 3 ወር ከሃያ ቀን ስለዚህ ለምስክርነን የመጣሹ ደስ ብሎሽ በጣም አጨብጭባችሁ ለጌታ ክብር ስጡ እስቲ እርኩስ ሆና መጣች ሐኪሞች ያወጁባት የጉበት በሽታ ነበር እግዚአብሔር ተናገረ እሱ ተመታ በሰላም ወልዳ መጣለች አጨብጭባችሁ ለጌታ ክብር ሰጣላችሁ ለቀበልሽ ልጅሽ እንደዚህ ያሳቀፈ ሁላችን በግሎሻችን ቆማ አትያላ እኮ ማለት በትዳሩ ስለገባን እናገኘው ሳይሆን እግዚአብሔር ሲፈቅድ የምንቀበለው ልዩ ስጦታ ማን ያውቃል ስጦታ አታችሁ ያለቀሳችሁ ያላችሁት በተለያየ በሽታ በተለያየ መርገም ግራ ገብቷችሁ የተቀመጣችሁ ዛሬ መርገማችሁ ይሰበር እንዲህ አይነት በረከት የምታቅፉበት ዘመን ይሆንላችሁ እግዚአብሔር ታምራትን አድርገህላት የተናገሩትን አዋጅ ሽረህላት በሰላም በደህንነት በማህፀኗ ያስቀመጥከው ስጦታ ስላሳቀፍካት ለስምህ ክብር ይሁን የረዳት ያንተ እጅ ነው ያገዘው ያንተ እጅ ነው ላንተ ክብር ይሁን አሁን እኔ ጸልያለሁ በኢየሱስ ስም ከተሰጣ ስጦታ የተነሳ ማንኛውም መርከም ከዘመኗ ላይ ይመታ ከህይወቷ ላይ ይመታ እንግዳ በረከት እንግዳ ስጦታ ወደ ቤቷ ይገባ ይህ ስጦታ ከእግዚአብሔር ዘንድ ከተቀበልኩበት ጊዜ ጀምሮ ቤቴ ተቀየረ ዘሬ ተቀየረ ብላ እንደገና ቆማ የምትመሰክርበት አምራት ወደ ቤቷ ይገባ አሜን ወርተኛ ግን ይመታ አሜን ከተሰጠ ስጦታ የተነሳ ሀገር ይባረክ አሜን ቤተሰቧ ይባረክ አሜን ይህ ስጦታ ለታመንከው ላንተ አሳልፈን ሰጠና አሜን አሚ ሆኖ ማደግ ይሆን መርከማ መርከም ሁሉ ይሰበር በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ከበረከቱ ጭ ምንም ላያገኘው ተናገርኩበት አሜን በኢየሱስ ክርስቶስ ጌታ ስም አሜን አጨብጭባችሁ ለጌታ ክብር ስጡ ዛሬ ተወራርዳችሁ የመጣችሁበት ነገር ቀጣይ ላይ መጣ እንደዚህ አቅፈዝ ቆመ መታወራበት ጊዜ ይሆነለ ኢየሱስ ተምልከታ አደረገ አጨብጭባችሁ ለጌታ ክብር ስጡ እስቲ